ሰላም ጤና ይስጥልኝ የጆም ሌክቸር ተከታታዮች እንዴት ናችሁ? እንግዲህ ዛሬ PHP ኮንዲሽን እናያለን። PHP ኮንዲሽን ጃቫስክሪፕት ላይ ኮንዲሽኖችን ላይክ ኢፍ ኮንዲሽን እና ስዊች ኮንዲሽንን አይተናል ምን እንደሚመስልና ሲንታክሱ ምን እንደሚመስል። ዛሬ ደግሞ PHP ኮንዲሽኖችን በPHP ውስጥ ስንጠቀም የምንጠቀመው ሲንታክስ ምን ይመስላል፣ ስቴትመንቱ ምን ይመስላል የሚለውን ከኤግዛምፕል ጋር እናያለን ማለት ነው። ከኤግዛምፕል ጋር እናያለን። አሁን እዚህ ጋር PHP ታግ አለ ቦዲ ውስጥ እንግዲህ ያው እንደምናውቀው PHPን በፈለግንበት ቦታ መጠቀም እንችላለን ቦዲ ውስጥ ማለት ነው። አሁን ላይክ ሄዲንግ 1 በታች PHPን ታግን ተጠቅሜያለሁ። ከዛ if ኮንዲሽንን ለመጠቀም ጀስት ቫሪያብል ለምሳሌ ክሬት ላድርግ ቫሪያብል b የሚባል እዚህ ኮርሱን አይናልኩት then እዚህ ጋር if variable b greater than 10 then እዚህ ጋር ልግባና echo እዚህ ጋር echo ለምሳሌ b is greater than 10 አልኩት። ከዛ በኋላ እቺን ፕሪንት እንዲያደርግልኝ የምፈልገው ኤክስኪዩዝ አድርገው አላወጣልኝም። ለምን? b ከማን ስለማይበልጥ ከ10 ስለማይበልጥ ማለት ነው። ከ10 ስለማይበልጥ እዚህ ጋር else ልበልና echo b is less than 10 ልበለው። ከዛ እዚህ ጋር ሴሚኮሎን አድርጌ እዚህ ጋር ኤክስኪዩዝ ላድርገው ማለት ነው። ደስለው b is less than 10 አለኝ ማለት ነው። ለምን? b ከማን ስለሚያንስ ከ10 ስለሚያንስ ማለት ነው። እዚህ ጋር ለምሳሌ greater than ከዛ else እንመጠቀም multiple if ማለት ነው። multiple condition then variable b greater than or equal to 10 ከሆነ is እዚህ ጋር መጥቶ greater than or equal to 10 ይበለኝ። ከዛ እዚህ ጋር ሌላ else ልምጣና እዚህ ጋር if እዚህ ጋር ልምጣና echo አሁን እዚህ ጋር ምን ብሎ እንዲዋጣልኝ ይፈልጋለሁ። እነዚህ ካልሆነ ግን እንደነዚህ ካልሆነ b is less than 10 ማለት ነው። 10 ብሎ እንዲዋጣልኝ ፈለኩኝ። እዚህ ጋር greater than ነው። እዚህ ጋር greater than equal to ከሆነ ነው። ካልሆነ ግን ያንሳል ማለት ነው። ከb ከ10 ያንሳል። then excuse አድርገው b is less than 10 ብሎ አወጣልኝ ማለት ነው። እንግዲህ እዚህ ጋር ማየት የተፈለገው ምንድነው? if condition ላይክ ከሌሎቹ ላይክ ጃቫ ላይ ለምሳሌ ጃቫስክሪፕት ላይ ምን አይነት ሲንታክስ እንጠቀማለን? እዚህ ጋር ምን አይነት ሲንታክስ እንጠቀማለን? እዚህ ጋር way of ለምሳሌ ፕሪንት ለማድረግ የምንጠቀምበት ወርድ ነው እንጂ የሚለያየው ሲንታክሳቸው ተመሳሳይ ነው። ላይክ እዚህ ጋር እንደዛ ነው። ጃቫስክሪፕት ላይም እንደዛ ነው። ስለዚህ ሲምፕል የሆነ ሲንታክስ ነው የሚጠቀመው ማለት ነው። ሲምፕል የሆነ ሲንታክስ ይጠቀማል። ሌላ እዚህ ጋር ስዊች ኮንዲሽን ማየት እንችላለን። ስዊች ኮንዲሽን ማን ተጠቅመን b ቫሪያብልን ተጠቅመን ማለት ነው። ስዊች b እዚህ ጋር ቫሪያብል b ናልኩኝ። ከዛ ቫሪያብል b ካልኩ በኋላ እዚህ ጋር የስዊች ስቴትመንት የምጽፍበትን እንትን እናስቀምጣለሁ ማለት ነው። ከዛ ስዊች ኬስ 1 ብዬ ከዛ echo b is equal to 1 ልበለው። b is equal to 1 ያ ማለት ምንድነው? ኬስ እዚህ ጋር ኬስ የሰጠሁት 1 ከሆነ that means variable b 1 ከሆነ b is equal to 1 ይበልልኝና break ማለት just ኮንዲሽኑን እንዲያቆምልኝ ማለት ነው። ኮንዲሽን ቼክ የሚያደርገው ኮንዲሽን እንዲያቆምልኝ አልኩት። ከዛ እዚህ ጋር just ኮፒ ላድርግና copy then እዚህ ጋር paste
paste ላድርገው ሶ እዚህ ጋር ለምሳሌ ኮንዲሽን 2 ከሆነ እዚህ ጋር 2 እንዲልልኝ ቤዝ 2 እንዲልልኝ እዚህ ጋር 3 ከሆነ 3 እንዲልልኝ 4 ከሆነ እዚህ ጋር 4 ከሆነ then እዚህ ጋር መጥቶ 4 እንዲልልኝ ማለት ነው እዚህ ጋር 5 ከሆነ then እዚህ ጋር መጥቶ 5 እንዲልልኝ then ይሄ ሁሉ ነው ካልሆነ ግን ከዚህ ውጭ ከሆነ ዲፎልት እዚህ ጋር መጥቼ echo then ምን ብሎ ያወጣልኝ b is unknown ብሎ ያወጣልኝ ማለት ነው base unknown ብሎ ያወጣልኝ አሁን እዚህ ጋር የዲፎልት ማለት just ኦፕሽኖች እዚህ ጋር የተቀመጡት ኦፕሽኖች ካልሆኑ በቃ ቁጥሩ አይታወቁም ደግሞ ኮንዲሽናል ተሟላም የሚል ስቴትመንት እንዲያወጣልኝ ነው ስለዚህ ከዚህ ውስጥ ለምሳሌ b ከዚህ ውስጥ 1 ካልሆነ ወይ 2 ካልሆነ ወይ 3 ካልሆነ ወይ 4 ካልሆነ ወይ 5 ካልሆነ base unknown ብሎ እንዲያወጣልኝ ፈለኩ ማለት ነው base unknown ብሎ እንዲያወጣልኝ ፈለኩ ስለዚህ እዚህ ጋር የተሳሳት ነው ነገር አለ ማለት ነው ፕሮብለም ያለኝ just case ኦኬ ምኑ ጋር ነው ተሳሳት ከሚለኝ syntax unknown unexpected break line 12 ኦኬ ላይን 12 ላይ echo እዚህ ጋር ምን አልተጠቀምኩ ሲንታክስ አልተጠቀምኩ ማለት ነው በሁሉም ኢኮች ላይ ሲንታክስ አልተጠቀምኩ አይ ሚን ሴሚኮለን አልተጠቀምኩ ሴሚኮለን በሁሉ አልተጠቀምኩ ሴሚኮለን በሁሉ አልተጠቀምኩ እዚህ ጋር 5 ተበልልኝ ከዛ ሴቭ ላድርግና አሁን ኤክስኪዩት ላድርገው ኤክስኪዩት አድርገው ምን አለኝ ቤዝ unknown ይለኛል ማለት ነው ቤዝ unknown እዚህ ጋር ከቅድሙ ስቴትመንት ጋር አብሮ ስለመጣ ነው ያልታወቀን echo yes ኮሎን አድርጌ just ብሬክ የራሱ ላይ እንጠቀምልኝ ፈልጌ ነው ከዛ ብሬክ ባል ቤዝ unknown ብሎ ወጣልኝ ማለት ነው ለምሳሌ b እዚህ ጋር ቫልዩ ስንት ነው 9 ነው ስለዚህ ምን ማለት አለብኝ ለምሳሌ እዚህ ጋር መጥቼ 5 ምትለዋል 9 ልበላትና ቤዝ 9 ብሎ ይምጣልኝ ከዛ እዚህ ጋር ኤክስኪዩት አድርገው ቤዝ 9 ብሎ አመጣለው ኮንዲሽኑን እቺኛው ኬስ ኮንዲሽኑን አሟላች ማለት ነው ኮንዲሽኑን ስላሟላች ቤዝ 9 ብሎ አመጣልኝ ማለት ነው ስለዚህ ብሬክ ኬዝ እና ዲፎልት ለስዊች ኬዝ ኮመን ናቸው መጠቀም ያለብን ነው ብሬክም ጀስት ኮንዲሽኑ ካሟላ እዛ እንዲያቆምልን ነው ዲፎልት ደግሞ ጀስት እዚህ ጋር የተጠቀስናቸው ኮንዲሽኖች ካልተሟሉልን ምን እንዴ ዲፎልት ቫልዩ እንዲያወጣልን ነው ኬዝ ደግሞ ያንዳንዱ ኦፕሽን የሚያስመርጠልን ነው የቢን ኮንዲሽን እንደ ኮንዲሽን የሚያስመርጠን ኬዝ ነች ኬዝ ኪወርድ ማለት ነው ስለዚህ እነዚህ ጀስት የስዊች ላይ የግድ መጠቀም ያለብን ኬዞች ናቸው መጠቀም ያለብን ስቴትመንቶች ናቸው ሰው if ኮንዲሽን እና ስዊች ኮንዲሽን በዚህ ትለማመዳላችሁ ማለት ነው